ታሪከኛው ታሪኩ እንደምን አለህልን? ደህና ነህ ወይ? ወገናችን እንኳን ደህና መጣህልን። በናፍቆት በጉጉት ስንጠብቅህ የነበረው ቁም ነገርህና ቀልድ፣ ብዙ ምክር አዘል ጨዋታዎች ስለናፈቁን እንኳንም ደህና መጣህልን እንላለን። አመሰግናለሁ። ኦኬ፣ ወደ ቁም ነገራችን ስንገባ ዛሬ ምን ይዘህልን መጣ? አዎ ዛሬ እንኳን በእውነቱ ኦንላይን ሎንግ፣ ያው ምሽቱ በጣም ረጅም ጊዜ ነው፣ ያው ቀኑ አጭር ነው። ያው ትክክል ነው። ደግሞ ያው የሰው ልጅም እድሜ አጭር እያደረጉት ነው። እግዚአብሔር ከፈቀደልን መሞት የሚገባንን ጊዜ እየሰረቁን ነው። በአሁን ሰዓት ያለ ነው እድሜ ዛሬ ታይቶ ነገ የሚጠፋው ነው። እንዴ በቀደም ወቅት ያደረግ አላየሁትም አለች አንዷ ሞታ ጎረቤታችን። እንዳይቻ ዛሬ ጠዋት አይቻታለሁ ከስቶር ስትወጣ ብላ አለች ልጃለች። ማታ ላይ ግን ሞተች ድንገት። እና በአሁን ጊዜ እንደ ድሮ አመት ጠብቀን አመት አመት ያደርሰን የሚባለው ነገር የለም። አሁን እየከፋ ነው። አዎ የቀን የቀን ያደርሰን የነገ ሰው ይበለን ነው። አሁን ነገ በጣም ራቀብን እኛ ሀገር ላይ አንድ አመት ማለት ነው። ምክንያቱም አንድ ቀን አንድ አመት ሆኗል። ምክንያቱም የሰው ልጅ ውሎ መግባት ውለ ግባ የሚለው ቃል አሁን ነው ስራውን የጀመረው ማለት ነው። የአመታት የአስር አመት ፕላን እየተባለ ሰው ለአስር አመት ያቅድ ነበር። አሁን ለምሳሌ ህገ መንግስቱ ላይ ነው መቼ ነው ትንሽ ጨረፍ ያለ ዶክተር አብይ እንትን ላይ የምክር ቤቶቹ ለአስር አመት ፕላን ነው ምናምን አሉ። ወይ አስር አመት ሁለት ወር አሁን የቀራት የምርጫው ራሱ አስር አመት ነው ራሱ ቱ ማንትስ መንጫው እስከሚሄድ ቁርጣችን እስከምናቅ። ምክንያቱም ይሄ እሱ ነው ያ ነው ምናምን ብሎ የዘር ምናምንትን ነገሮች ናቸው በጣም ያጓትታሉ። የዘር ዲሞክራት ደግሞ የለም። ያ እኛ የምንፈልገው የአንድነቱ የአገር ዲሞክራት ነው። ያ የትም ዓለም ላይ የለም። እስቲ በአሁን ጊዜ እኛ ሀገር እውነቴን ነው ይቅርታ አድርግልኝና ዶክተር አብይን ሳይሆን የምናውቀው አሁን ዛሬ ዶክተር የሚባለው ስም የቤት ስሙ ያ ማንኛውም ያ በግራጁዌሽን ዶክተር ይባላል፣ መገርሳ ዶክተር ይባላል፣ ማነው ተስፋውን አለማየሁ ዶክተር ነው ተጭኖባቸው ማየው። እንዴ ይሄ ዶክተር ኢትዮጵያ የሚታደል ነው የሆነው? በሉ እንግዲህ እኔንም ዶክተር ታሪኩ በሉ። ከጊዜው ጋር ያለበት ከጊዜው ጋር ነው የሚሄደው። ምክንያቱም ዶክተር የሚል ቅጥል ስም ከሌለው ፕሮፌሰር የሚል ቅጥል ስም ከሌለን ሰሚ የለም። ይገርማቸዋል። ግን ትልቁ ዶክተር ማለት በላይፍ የተማረ ሰው ስለ ልቦና የሚያውቅ ግብረ ገብ የተማረ እንዴት ከመናገሩ በፊት ሁለት ጊዜ አስቦ የሚናገር ላይክ እንደ ዶክተር አብይ። ዶክተር አብይ እንኳን ሶስት ቁጥር ነው የሚወደው። ዶክተር አብይ በስሪ ነገሮች ነው ነገሮች የሚፈታው ብዙ ጊዜ ስሰማው አንድም የአባቶቻችን ታሪክ ሲነግር በሶስት ነገሩ ሳስበ ወደኋላ ደግሞ ወደ ስፕሪቹዋሊ ደግሞ ሲሄድ እውነቱን ነው። ሶስቱ ስላሴዎች ማለት ነው አንድ የሚሆኑት። አያችሁ ገባችሁ? ይህ ሰው እንግዲህ አይዶን ነው ዶክተር አብይ ቀደም ሲል ምናልባት ትንሽ አሟቸው ወደ ፈጣሪ ሄደው የተመለሱ ይመስለኝ እንደኔ አወስቱ ክሬዚ ነ ከምባክ ዲስ ወርልድ። አያችሁ አንዳንድ ሰዎች ይፈጠራሉ እንደዚህ። እነዚያም ሰዎች የእግዚአብሔርን መንገድ ያውቁታል፣ የዚህን ዓለም መንገድ ያውቁታል። ገብቷቸዋል። አሁን አብይን ትመራመርበት ይህ ሰውዬ ከተቀመጠበት ሰዓት አንስቶ ሻምፒዮን እየሆነ ነው የሚሄደው። ንግግሩ ማንንም የሚነካ አይደለም። አይዶን ነው ከመሬት ተነስቶ የኢትዮጵያ ዘር የሚለው በሽታ በደንብ ስለገባላቸው 30 ዓመት መለሰን መርሳት አልቻሉ ያመጣውን ሰውዬ። አንዳንድ አሮጊቶች ሲሉ ሰማሁ የበላው ያስመልሰው እንዳይመለስ ነው ያሉት። መለሰ ነው ግን አንዳንዱ መሌ በኖርልኝ ይላል። ገብቷቸዋል። ዩ ሪመምበር ከእኔ እንግዲህ የሶት የኃይለ ስላሴና ላይፍ ውስጥ ደርሻለሁ፣ የደርግን ደርሻለሁ፣ የኢህአዴግን ደርሻለሁ። ኢህአዴግ ግን አልኖርኩባትም ምድሯ ላይ አላውቀው። ዘር ከተለወጠ በኋላ እኔ በፊት ነው የወጣሁት።
የዘልዩነት ሳይኖር the best friend ያብሮ የሚተኛው ምን አይነት ዘር እንደሆነ ራቱ አላውቅም። እስቲል አሁንም ያለኝ ማይንድ እንደዛ ነው። እዚህ ስትዋወቅ አንድ ሰው ምንድነው ዘር ብዬ አላውቅም። ያ ኢትዮጵያ በመሆን ብቻ ነው አውቀው። ሁላችንም ደግሞ ዘር ውስጥ ተነካክተናል። መቆራረጥ አይችልም። እናቱ ትግሬ፣ አባቱ ኦሮሞ፣ አባቱ አማራ፣ እናቱ ትግሬ ማን አለ? አሁንም ደግሞ እንደዚህ ያበላሹብን እነዚህ የተቀላቀሉት ናቸው። ፒውር አይደሉም። ፒውር የሆኑት ግን እንደዚህ አይነት ነገር አያውቁም። ይህም ማወቅ አለብን። የተቀላቀል ነው አገር የምናጠፋ። የአባቴ ወገን ሲያሸንፍ ወደ አባቴ ወገን፣ የእናቴ ወገን ሲያሸንፍ ወደ እናቴ ወገን እየሮጠ ሁለት ቤት በሁለት ቢላ መብላት ማለት ነው። ሁለት ቢላ ማለት ታውቃላችሁ። ሙስሊሙም ሆነው የሙስሊም ቢላ እና የክርስቲያን ቢላ የተለያየ ነው የሚቆርጡ። ከብትም ሲያርዱ የተለያየ ቃላቶች ነው የሚጠቀሙት። ብስምላ ይላል ሙስሊሙ፣ በስማሙሉም ፍስቁድ ይላል ክርስቲያኑ። አያችሁ፣ ሁለቱንም የሚበላ በሁለት ቢላ ይበላ ማለት ሃይማኖት የሌለው ማለት ነው። ቢገባችሁ ማለት ነው። አቋም የሌለው የስ ሃይማኖት የሌለው በቃ በሁለት ቢላ ይበላል ከተባልክ አንተ ወይ ክርስቲያን ነህ ወይ ሙስሊም ነህ። አትታወቅም ማለት ነው። ሼካውም ስታገኝ አብረት ትሰግዳለ፣ ቄሱም ስታገኝ ደግሞ አብረት ትቀድሳለ። ይሄ ማለት አሁን ይህንን አውቆ ራሱ እኮ ሴጣን እኮ ራሱ ሰልጥኗል። ቤተክርስቲያን ሁሉ ይገባል አሉ፣ መስጊድም ይገባል። ገብቷቸዋል። ያ ከእናንተ ጋር ይገባና ያው አጠብሩ ለምናም ብሎ ወይም በስማም ወይ እግዚአብሔር ቀኑ መውለኝ ብሎ ከዛ ስራውን ይሰራብናል። ልክ ከበራቧ ስንወጣ ከመስጊዷ ስንወጣ ሰላትና ከጨረትን በኋላ ወደ አለም ኑሮ ያ ከጃጅ ወጣን ምናምን ልክ እንደወጣን በራብ ጋር ስናወጣ፣ እንዴት ነው ዛሬ ቢሮ? እንዴት ነው ገንዘብ ማገኘው? ማንን ነው ዛሬ ማጠምደው? የሚል ጭንቅላት ነው። እዚሁ ትጠልያለ፣ እዚሁ ጋር ቁስ ነገር ትሰራላችሁ። ገብቷችኋል? አንድ ትልቁ ነገር ማወቅ ያለብን መጀመሪያ ዘርን ከምትፈልግ በፊት ራስን ፈልግ። አንበሳ ራሳችንን እንፈልግ። ሁ አያም ሰው ነኝ ብላ ካላችሁ እግዚአብሔር ወደዚህ ዓለም ሲያመጣን ለእያንዳንዳችን የተለያየ ልብን የሰጠን፣ ይህም ማወቅ አለባችሁ። የተለያየ ችሎታ ልብ አንድ አይደለም። አባትና እናት አንተ ልጅ አንድ አይደለም ልባችሁ። የእያንዳንዳችን ዛት ዋይ ጋድስ ኮንትሮል ፎር አስ እግዚአብሔር እኛ በያም አባቴ ባጠፋው እኔ ልቀጣ አይገባኝም፣ አልቀጣም። እኔ አባቴ አርመኔ ገራጭ አንገት ቆራጭ ምናምን ቢሆን እኔ ከሱ ተፈጥሬ ግን መልካም ሰው ልሆን ይችላሉ። ያን ሪግሬት ማድረግ ሰው ልሆን ይችላሉ። ሰዎችን ማበላ ፊድ ማድረግ የተጎዳ የሚረዳ አባዱ እንደዛ ነበር። ልጁ ግን እንደዛ ሆኖ ይፈጠራል። ምክንያቱም የተለያየ አንዳንዱም ይላሉ፣ አበያ እኮ ይናገራል፣ የሆነ ነገር ስትሰራ ካዩ የአባቱ ልጅ ይላል። የአባትህን አይነት ካራክተር ሲያውቀሉ ገብቷቸዋል። እና ብዙ ጊዜ እግዚአብሔር ወደዚህ ዓለም ሲያመጣን ኦልሬዲ ፈጥሮናል። ከእናታችን ማህፀን ከወጣንባት ሰዓት ቀን አንስቶ የራሳችን እድልና የራሳችን ልብ ይዘን ነው የወጣነው። ግን እቺ ልብ ብዙ ፈተና አለባት፣ ቀላል አይደለም። አንዳንዱን በቀላሉ ያልፈዋል፣ አንዳንዱን ደግሞ የሰው ልጅ የሚደርስበት የማይደርስበት ነገር በሱ ላይ ያሳየናል። ገብቷቸዋል። አንዳንዱ እንደዚህ ሽንት አስጠጡኝ ይላል። አንዳንዱ እንደዚህ ብልቴ ላይ ትዳረጉብኝ ይላል። ያ የታዘዝበት ነው። አንዳንዱ ጭራሹንም ኢትዮጵያ ውስጥ እኮ በህዋት ጊዜ ነው ልክ እንደ ኢየሱስ በምስማር የተመጣ አቲንግ አሄርዳት እግዜር ያሳያችሁ። እንግዲህ ለታሪክ የተቀመጠውም ታሪኩን መልሰው እዛው ኢትዮጵያ ውስጥ አመጡት። እና አንዳንድ ጊዜ ልብ ብለህ አይምሯችንን አስፍተን ልባችንን አገናኝተን ካተሳሰብን የሰው ማንነቱን ማወቅ ይቻላል እንጂ የሰው ማንነት በዘሩ አይደለም የሚታወቀው። አሁን እዚህ ስብሰባ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ምናምን ገለመሌ ምንድን ነው ብዙ አይነት ወጥተዋል። አሁን የማላቃቸው ጭራሹ ቢሻንጉል ነው ያልከው፣ ቢሻንጉል ምናምን ይኸውላችሁ እንግዲህ ገብቷቸዋል። ያላዘመውን ከጉድጓድ እየቆፈርን ነው የምናመጣው ዘር። አሁን እንደ አትክልት ይሄ አይሰራም። ወደ ቀልባችን እንመለስ፣ ወደ ድሮ
ወደ አገራችን ከዛሬ 40 አመት በፊት የነበረችው ኢትዮጵያ ነው የምፈልጋት። ያ ሁሉ ጊዜ ደግሞ የኢትዮጵያ አንዱ ሲወድቅ የወደቀ ግንድ ምሳሪ በዘዋል ይባላል። እና ለምሳሌ እስቲ እንሂድና let you go take you back in ኃይለ ሥላሴ ኃይለ ሥላሴ የመስጣፍን ዘርም ይባል ብሎ በብሪጅ በትሪ yes በትሪ ከለ መንገናቴ ምናምን ገለመኔ ምናምን የሚል ነበረው የዘር ሀረጋቸው። አዎ ግን አያጩ ሰውየው ቨሪ ስማርት ናቸው። ያንን ማንነታቸውን ዘላሳዩና ግን ሲያወሩ እኛ እያሉ ነው የሚያወቁት። እኔ ብሎ አቁም የውላችሁ እኛ እያሉም ነው 50 ዓመት የገዙ እኛ ማንን አያችሁ እኛ ፕሩራል ነው ሙስሊሙ ክርስቲያኑ ኤቭሪዲ አንድ የተናገሩ ቃል አለ እሱ ላይ ልንገር። እኔ አሁን የአባቶቻችን ታሪክ ጥቢው በርቡክ አስቀምጨው አይደለም። እኔ ከኢትዮጵያ ወጣሁ 36 አመት ነው። ብሊቭ ሚ ኖቦዲ ዶንት ኖ አይ አም ታሪኩ ታሪኩ ተፈጠረ እንዴት እንደተወለደ ምን እንደሆነ እሱና ልብ በጊዜው የነበሩ አጠገቡ የነበሩ ሰዎች ናቸው የሚያውቁት እንጂ ከሱ በላይ ማንንም ራሱን የሚያውቀው የለም። አለፈጣሪ እግዚአብሔር ብቻ ነው ይላቀኝ ይችላል። ያንንም ልብን ማያወባት ገብታችኋል። ዛሬ እንደዚህ ወጥቼ ሰው ማስተርክ ሰው እንደዚህ ያለን ነገር ተገልጾለት የሚናገር ሰው ምባል ሰው አይደለሁም። እኔ ባለኝ ፊዚካል እና ቀደም ሲል የነበረኝን ትሩጭ ላይፍ ስታይል ግን አሁን ሁሉም ተቀይሮ ኤግዛክትሊ። እና ማንንም የሰው ልጅ ይለወጣል አገርም ይለወጣል አንድ ይሆናል እኛው ጋር ያለው አዎ ገብታችኋል። የአባቶቻችን ቁጥሩ በሽንግልና የተጋደለ ሰው ካስታርቁ ነበር ፍርድ ቤትም ሳትሄድ። እድሜ ጸጋ የነበረበት ጊዜ ነው። እድሜ ዳኛ የነበረበት ጊዜ ነው። ዛሬ ቅርታ አድርጉልኝ 50 ይርስ ኦልድ ማጅራ መቺ ነው። አም 50 በይ ማጅራ ግን ልመታ ይችላሉ። ድሮ ግን 50 አያቴ ሲገቡ ለምርቃት ነበር የምንቸኩለው። ገንዘብ ይሰጡን ሳይሆን እንዲመርቁን። ለምን የእነሱን እድሜ እንዲሰጠን ነው እንጂ የእነሱን ገንዘብ እንዲሰጠን አይደለም። የእነሱን ጤንነት እንዲሰጠን ነው። ይህንን መዘንጋት የለብንም ሰዎች። እያንዳንዳችሁ አይምሯችሁን ከበታተናችሁት አይደለም ነገ ደግሞ በቤት በወንድምና በእህት መከፋፈል ይመጣል። መጥቷል እንጂ ኦልሬዲ ዲድ ራይት። እንግዲህ ታያችሁ ከዛስ ምን ይሆናል? ልብ አድርጉችን ነገ ግን እንዳይደርስ እንዳይደርስ ከደረሰ ግን ልባርክ። ወደፊት ደግሞ በስም እንጣላለን። እሺ አዎ፣ ስሞች በስሞች ፋይት ማድረግ ይጀመራል። እንግዲህ ድል ያሳይ። እንግዲህ ይሄ ስም ነው የሚበልጠው፣ ይሄ ስም ነው መንግስት፣ ይሄ ነው ንጉስ፣ ይሄ ነው የፈጣሪ ነው የሚባልበት ጊዜ ይመጣል። እሺ አሁን በዘራደን እንደዛ የተበታተን ነው አንድ ሀገር ቅርጭ ያደረግናት ባ አንዱ አሁን እስራኤልና ፍልስጤሞንም ማለት ነው። አንድ አማራ አንድ ኦሮሞን ቢገድል አንድ ኦሮሞ ይሄንን 10 አማራ ይገድላል። አንድ ትግሬ 10 ሰው ሲገድል ሌላው ደግሞ ወላይታው ደግሞ ይነሳና ሄዶ የደከመውን ፈልጎ ነው የሚገለው እኮ። መሳሪያ ይሆን አይደለም የሚገለው። አየሽ ደርብለሽ በስምሽ እየተለየሽ ለያየዎቹ ማታወቂያ እዚህ ላይ የተለያየ ዘርህን እየጻፈብህ ለመቁረጥ ያበጃል ለመታረድም። ገብቷችኋል? መታወቂያ እያየ በቀላሉ መንጥሮ ማውጣት ይችላል። ይህንን ያዘጋጁት 30 ዓመት ነው። ተጠቀሙበት፣ በቃ ይበቃል። ያ ምንድን ነው የሚባለው? ወደ ክልላችን ነው። አዎ፣ አንቀጽ 39 ነው የሚባለው፣ የሆነ የተደበቀ ቁጥር። አዎ፣ ያ ነው የዘር መብት ምናምን፣ የራሱን መገንጠል ይችላል። ይህ ነገር እንዴት ነው? የት ነው ያላችሁት ወንድሞች ሴቶች? እኛ የት ነበርን? አልነበረን ያላቀውም እሱን እኮ ነው። ብዙ ሰው ኢንፎርሜሽን ሳይኖረው ነው የሚያወራው ወይም የሚደግፈው። ስለምን እንደምንደግፍ ስለምን እንደምናወራ ቀድመን የራሳችንን የቤት ስራ መስራት እንዳለብን፣ ስለዛ ሰውዬም ስለ አቋሙ ስለ ኢትዮጵያ ፊውቸር
አንድ ላይ ማሰመቻል አለብን። ምክንያቱም ታሪኩ አንተ እዚህ መድረክ ላይ ይዘህልን የቀረብከው በጣም ትልቅና ቁም ነገር ነው። የትም ቦታ ማናገኘው ስፔሻሊ ውጭ ሀገር ያለ ነው ልጆች እንደምታየው በስራ ቢዚ ነው ቤተሰብ እንዳለ እና ብዙ ጊዜ እንደዚህ አይነት ትምህርት የምንማረው ከጓደኞቻችን ነው እና በጣም እናመሰግናለን አንተ በዚህ ቦታ ላይ በመገኘት። አሁን ሰሞኑን ከገረመኝ ነገር ልነግርህ የምፈልገው ዶክተር አቢ አይገስ ለመጀመሪያ ጊዜ የትኛውም የዓለም ፕሬዚዳንትም ይሁን ፕራይም ሚኒስትር ዝናብ አዘነብን ብለው አውርተው አያውቁም እና ለመጀመሪያ አዘንበዋል ማለት ነው። አላውቅም እኔ ራሴ አላውቅም አልታለም ላይ ትሄዳለህ። ዝናብ አዘንበዋል አቢ እና ኢትዮጵያም you know 4-0 ከማዳጋስካር ጋር ኳስ ተጫውታ አሸንፋለች። ማዳጋስካር የአፍሪካ ውስጥ ናት። ደሴት ነው። ኦኬ እና ደስ ብሎናል። በዚህም በዛም እኛን ተጠቃሚ ግን ተጠቃሚ ሆነ ማማቱ ምን አስፈላጊ ይሆናል ነው ጥያቄው። አሁን ለምሳሌ ዝናብ አርቲፊሻል ዝናብ ማለት ነው። ግን እኔ ማቀው ከዚህ በፊት የሆነ ታይም ላይ ድርቅ መጥቶ ዝናብ ታይሙ ነገር አቶ አንድ 30 ይሆናል አይ ዶንት ኖ አፍተር ያድግ እያለ መሰለኝ ድርቅ ነገር መጥቶ ምናምን ዝናብ ምናምን በአካባቢ ጠፍቶ በዛን ጊዜ ሁሉም በሃይማኖታቸው ጸልዩ እስፔሻሊ ሙስሊሞች ነው በርጫቸውን ይዞ ምናምን ሌሊቱን ዱዓ ሲያደርጉ ምን ሲሉ ዝናብ ዘነበ ሲባል እኔ አይ ሪመምበር ዝናብ ዘነበ በጸሎት አውቃለሁ። ግን ይህን ደግሞ አላውቅም። አሁን ዶክተር አብይ ጸልዮ ነው የቆየ ቴክኖሎጂ ነው አዲስ ነው ለእኛ ቴክኖሎጂው ለኢትዮጵያ ይሁን ለአፍሪካ አዲስ ነው። ይሄ ነገር ሚስተር ነበር። ምክንያቱም አንድ ሀገርን ለመጥቀም ለመጉዳትም ስለሚጠቀም ስለዚህ አባይ በቀላሉ ይሞላል ማለት ነው። እንደዚህ ከሆነ አይደለም እየሞላም ነውና እና የሁላችንም ደስታ ነው። አሁን እንደዚህ አይነት አጋጣሚ ሲፈጠር እኛ የምንጠቀምበት አጋጣሚዎች መጥተው እንደዚህ ኢንተንስ ሶሉሽን ሲኖራቸው መልስ ሲኖራቸው ጥሩ መልስ እኛን የሚጠቅም እኛ ልንደግፍ ልናበረታታ ነው የሚገባው። ለማውራት ለማጥፋት ወይም ለመኮነን ወይም ይሄ ሰውዬ መተተኛ ነው ለማስባት አይሆንም። እሷ ነገር ላይ ጥሩ ጨዋታ ነው የመጣው። በጣም ሳቅሁት። ለምንድን ነው የበራሴ ወርልድ ነው ምስቀው። በእናንተ ዓለም ላይ ሳይሆን የራሴ ዓለም ነው ያሳቀኝ። እያንዳንደሽ የራሳችሁ ዓለም እንዳላችሁ ማወቅ አለባችሁ። ምናልባት እሱን ስታብዱ ነው የምታውቁት። ወን ዩ ካም ቱ ክሬዚ ዩ ሜክ ዋን ኦፍ ዩ ወርልድ ኤንድ ኮኔክትድ ፎር ዩ ጋድ ተባክ እግዚአብሔርን የምትገናኙት ስታብዱ ብቻ ነው። አዳኔ ጠራጠራሉ። ዶክተር አብይ አብዶ ነው የተመለሰ ይመስለኛል። በጣም ሩቆ ሄደ ሰው ነው። የሚናገራቸው ቃላቶች መልሶቹ የሚመልሳቸው በጣም በጥንቃቄ ነው። አሁን እንደ ማንኛውም መንግስት አይደነፋም። እንግዲህ ድንፋታ ለሳዳም ሁሴን እንኳን አልሆነም። በአንድ እጁ ጠመንጃ ሲተኩስ ነበር የሚያሳየን የነበረው የአይድ ጉርጓር ውስጥ የተገኘው ሰውዬ ማለት ነው። ገብቷቸዋል። መፎከር ዋጋ የለውም። የአህያ ምንድን ነው የሚባለው? በሆዱ ነው ይባላል። የአህያ እቃ በሆዱ ነው ይባላል። ግን ሲያወጣው መትረየስ ነው አየው ማለት ነው። ገብቷቸዋል። ስለዚህ ሁልጊዜ እኔ እንደሚመስለኝ አዝ ፐርሰናል ማለት ነው። ይሄ አንተ አመለካከት፣ ይሄ ራሴ ፐርሰናል እንትን ያለኝን
ስለ አንድ ሰው ምን አይነት ሰው እንዴት አይነት ሰው ይይዞ ሶስ ቆናጁ ሰዎችን መገመት ከመታሳልፉት ባህሪ ከመያጋጥማቹ ችግርን አደስታ ሰዎችን መለየት ይችላልናችሁ። አንዳንዱ በደስታ ጊዜ ጥሩ አማማቂ ነው። አንዳንዱ ደግሞ በሐዘን ጊዜ ጥሩ አስተዛዛኝ ነው። ያዘን ቃላቶች ያቃጫዋል። የደስታው ደግሞ ዘፈኖቹ ምኖቹን የስቶን ያቃጫዋል። ዶክተር አብይ ግን አቲንግ እንደሚመስለኝ ማለት ነው። በአንዳንዴ ነው ብዙ ጊዜ ማላየው የኔ ፖለቲካን ትነገር አይመጭኝ። ግን ወርዶቹ የሚጠቀማቸው የሰውዬ ሶስት ነገሮች ነው። ሁል ጊዜ በታሪኩ ሲያወራ ሶስት ነገር። ለምሳሌ የወፏን ታሪክ የሃንደ ቤስት በሶስት ነው የቆለፈው። በኋላ ላይ ይህ ሰውዬ ሶስት እንዴት ወደደ ብዬ ሲል ስፈልግ በአየር ላይ ነው እሱ ምፈልገው እንጂ በስጋ ተገናኝተን አናውቅም። ግን አይድሪምት ባይ ዘ ወይ አይድሪምት ኢትዮጵያ ገብቼ በህልሜ ማለት ነው እሱን ሰላም ብዬ ምናምን ነቃው። ዶክተር አብይ እኔ እኮ ስለአንተ እናገር ነበር ብዬ አርመንበር። ያ ደግሞ ሪል ይሆናል፣ ይገርማቸዋል። ከእግዚአብሔር ፈቃድ ጋር በአንድ ምክንያት እሱን ካልወሰዱት ይህ ምርጫው ከአሁኑ ተፈጽሟል። ዩሮመንበር የአሜሪካን ምርጫ የተናገርኩትን በሶስት ደቂቃ ትራምፕ አሸንፎ ይመራ ነበር። ትራምፕ 189 ለ209 ያ ባይደን እየመራው ነበር። አንድ ሰደንሊ ወዘን እንትን ተለውጦ ሶስት ሀገሮች ይመርጡት ፕሬዚዳንት ትራምፕ 213 ገባ በአንድ ጊዜ። ወዲያውም ከቤተ መንግስት እንዳው ከሚስቱ ምናም በቃ አለ። አያጁ በሱ መንገድ ፕሬዚዳንት ነው የዘጋ ይመስለዋል። አሸንፈለ ብሎ ቀይቀሮ ሪፐብሊካን ናቸው የመቆጠሪያ ያስፈልገውም ኢነፍ ብሎ ስቶፕ አለ። በታይም ምክንያቱም ሚድናይት ነው የሚቆሙ ሁሉ ላይ የዛን ቀን ነው የሚታወጀው ማን እንዳሸነፈ። ኖቬምበር 3 የስ ዳት ናይት እኔ እጄ በግሌ ሶስት ደቂቃ ነው ያወራሁት። ለምን በውስጥ የተረበሽኩ ተናገተ። እኔ የነበርኩበት ቤት የትራምፕ ቲፎቶች ናቸው በሙሉ። አልተመቸኝም ለእኔ ለውስጤ። እና ያንን በመናገር እግዚአብሔርን አመሰግናለሁ። አሁንም የተናገርኩት ደግሞ ወደፊት አብይ ላይ ሲመጣ ደግሞ አስቀድሜ መንገሬ እናንተ ልብ ካላችሁ ማንነቴ ልታውቁ ትችላላችሁ፣ አለዚያ ግን አም ተራ እንደናንተ ነኝ። አሁን ማን ይመረጣል ትላለህ ተሪኩ? እንዴ በጠቅላላው ልንገራችሁ፣ በራሴ በኩል እኮ እኔ ፌስቡክን እንደጀመርኩ ነው አብይ እንደሚመረጥ ካልተገደሉት በስተቀር በአንዳንድ ምክንያት እሱን ካለጋለሉ በስተቀረ የኢትዮጵያ ሕዝብ አንድ ያላችሁም አብይ ብቻ የፈለገው ሰው የሚሰጥ እንደገና ነገርን አልሰማንም። በእናትህ አይገባንም፣ ቶሎ መደጋገም ስላለብህ ስማ፣ የአሁን ሰዓት ያለው የኢትዮጵያ ፖለቲከኛ መስጊድና ቤተክርስቲያናቱ ላይ ብታቆም አይሰማህም። የኔ ጌታ የማያውቀው ዘር እኮ ነው። አሁን ለምሳሌ አሁን እስኪ ልምጣ፣ በቃ እናንተ ፖለቲከኞች ምን ታመጣላችሁ? ልምጣ ልሂድ እስኪ አንድ የአማራ ተመራጭ ማለት ነው፣ አማራን ወክሎ ያለ ማለት ነው። እና ስለ አማራ ብንጠይቀው ብልይሚ 10 ደቂቃ ስትሬት ስለዛች አገር ዘር ማውራት አይችልም፣ አይችልም። የኦሮሞን አምጦ አይችልም። የትግሬን አምጦ አይችልም። የጉራጌን አይችልም። ምንድን ነው የሚችለው? የሚናገረው ለራሱ ጥቅም። አሜሪካኖች ያው ምረጡኝና እነ ትራምፕ በዛን ጊዜ ምረጡኝ ብሎ ስንት ቃል ገብቶ ነበር። ምኑን አረገ? ምንም አላረገም ለሀገሪቱ። ጭራዩ ግን አንደኛ አውጥቷል። ያው አሜሪካ በሁሉ ነገር አንደኛ ነ። ፕሬዚዳንት ትራምፕ ደግሞ ማንች አሜሪካንን በሰው በሞት አንደኛ አርጓት በዓለም ዙሪያ መበለጥ አይችልም፣ አይፈልግማት አሜሪካን ስቷ አፍሪካ ሁሉ ተጠቅልሎ ያ ሁሉ አፍሪካ ህዝብ ተጠቅልሎ ከሞቱት ሰዎች አሜሪካን ውስጥ የሞቱ ቴክኖሎጂ ያለበት ሀገር ምን ያለበት ሀገር ውስጥ አያችሁ፣ የእግዚአብሔር ቅጣት ከባድ ነው። ዞሮ ዞሮ መግቢያው ጭራሩ ይባላል። እኛ አንድ አንዲሽ በሞትሽ አይቀርም። ዛሬ እንዲያውርቻችሁ ምናልባት ወደፊት እኔ በሞት ቤችን ታዋጣላችሁ። ምናልባት እኔም ከላውኝ ያያችሁናል። ግን ምድሯ ስትኖር አይደለ እንዴ? ይህ እኮ ማያችሁ ያላስቀመጥነውን አናገኝምና። ኤግዛክትሊ ሰላም ሲኖር አይደለ ሁሉ ነገር። ዛሬ እኮ ጎረቤት እኔ ማቀው እኔ በነበሩ ጊዜ
አንድነት ወደ ገበያ ስትወጣ ማንሽ ወደ ረቀለሙ እባክሽ ልጆቹን ያቸው ብለው በተስፋ ጥለው ነው የሄዱት። ሲመለሱ እንደሚያገኙዋቸው ስለሚያውቁ በጎረቤት ብርታት። ዛሬ ግን ጎረቤት ከጎኑ እያንዳንዱ ዘሩ ነው የሚቆጠረው እንጂ ጎረቤት ተብሎ አይደለም። ኢትዮጵያ ውስጥ ከጎን ያለው ኦሮሞ ሆነ፣ በዛኛው በኩል ትግሬ አለ፣ በዛ በኩል እንትን አለ። ሽንት ቤት እንኳን የጋራ ሽንት ቤት ለመጠቀም የሰው ብር መዘጋቱ መጀመሪያ ተጠንቶ ነው የሚወጣው ኢትዮጵያ ውስጥ አሁን ለሽንት ለመጠቀም። እሺ ድሮ ማነሽ ኧረ እንዳታድቦኛል ውጭልኝ እየተባባለ ነበር የሚገባው የኢትዮጵያ ህዝብ ይሉ መንበር። ዛሬ ግን ሽንት ቤትም ለመውጣት በመስኮት አጨንቁለን አይተን መዘጋቱን ወይም መሄዱን ልጆችን ልቆ ለመውጣት እንኳን ጥሎ ለመውጣት ማነች ያለችው ቤቱ በኋላ ደግሞ ከፍታ ልጆቼ እንዳጨረሰብኝ መድኃኒት እንዳተበላብኝ ነው። የሰው አይምሮ ተበርዘዋል፣ በዘር ተበርዘዋል። አባ ይህንን ወቁ እንመለስ። እና አሁን ታሪኩም በማጠቃለያ ምን የሆነች ነገር ጣል አድርግብንና እችን ዩቱብ ቪዲዮዎችንን ለወገኖቻችን እናቅርብ። ያ በጣም ጥሩ። ኤኒዌይ ባዘዌ ያው እንዳልኳችሁ እኔ አንድ ነገር በማይንድ ሳይመጣብኝ ድም እየመትቼ የሰው ወሬ እጅ መትቼ አላወራም። ይቅርታ። ያ የራሴ አእምሮ የሚፈለስፈውም ምን ብሎ እናንተ አላወቃቸውም። ዶክተር አብይ ፈላስፋ ነው፣ ዶክተር አብይ ጠንቋይ ነው፣ ዶክተር አብይ መምህር ግርማ ጠንቋይ ነው ይሉቸው። ያ አሁን ለምሳሌ መምህር ግርማ ፈላስፋ ናቸው። ሰውየ ጥበብ ነው፣ ራሱ ጥበብ ነው። እግዚአብሔር እኮ በጥበብ እኮ ነው ይህንን ዓለም የሰራው። እኛ ደግሞ በሰው አስመስሎ የሰራን ለእያንዳንዳች ማብራት የዘራው ማን ነው? ፈላስፋ ነው። ተፈላስፎ ነው ማብራቱ እንትን እና ጠንቋይ ነው ማለት እስቲ ትርጉሙን። በሰዓቱ ጠንቋይ ነበር ነው። ፈላስፋና ጠንቋይ ይለያዩ እኮ በሰዓቱ ህዝቡ ስለማያቅ ቴክኖሎጂ ከማጂክ መለየት ስለማይችል በታይሙ ማለት ነው። የእኛ ንቃት ይወስነዋል። አንድን ነገር ለይተን ለማወቅ መንቃት አለብን። የኢትዮጵያ ህዝብም ስለ አብይ ኦር ስለሚመርጣቸው ተመራጮች መንቃት አለበት፣ ማወቅ አለበት። ከዛን ነው ዲሲዥን ሜክ ማድረግ ያለበት። ምክንያቱም እያንዳንዱ ክልል ዘር አይደለም ክልል፣ እያንዳንዱ ክልል የራሱ የሆነ ገንዘብ የሚያስገባ ኢንፍራስትራክቸሮች ያስፈልጋል። ከውሃ፣ ከኤሌክትሪክ፣ ከስልክ፣ ከሁሉም ነገሩን ነው ምል እና የሚያስፈልገንን ትተን የማያስፈልገንን አሁን እኮ ጣጣና ችግር ያመጣብን ክልል ነው። ዶክተር አብይ ተናግሮታል። አንድ እናንተ ብትረሱት አላውቅም። ሶስት ማን ተኩላ ነው ቀበሮ? ሶስት ተኩላ ነው ተኩላ ልበለው ቀበሮ አንድ ዘር ናቸው። ቀበሮ በላት ወይ ወረ በላት እና አንድ ክልል ሰሩ ራሳቸው ተኩላዎቹ ማለት ነው። እሱ በተናገሩ መሰረት ከክልሉን ሰርተው ሰርክል ሰርተው ማለት ነው። ከዚህ ሰርክል አለ ፐርሚት መግባት አችልም። ኢቨን የውላችሁ በቀበሩ አንጣል በእንሰሳት ፈጣሪ በሚቀልባቸው እንሰሶች እንኳን ከበሮ ተንኮለኛ ነች ማለት ነው። ተኩላ እና አንደኛው ተኩላ ይመጣና ሰርክሉን አልፎ ሽንቱን ይሸናል። የዛን ጊዜ ሌላው ተኩላው ይመጣና ብጥቅቁን አውጥቶ ይገለዋል። ለምን ክልልን አለፍኩ ብሎ እግዚር ያሳያል። አንበሶች ግን አንድ ላይ ሼር አድርገው፣ ጅቦች አንድ ላይ ሼር አድርገው ነው የሚበሉት። ማንም መብት አለው ምግብ ካለ ተጠራርቶ ነው እንደ ኢትዮጵያ ህዝብ። አሁን እኮ ከሌ እንዳይሸተውም ብሎ ጭስ እንዳይወጣና የምግብ ሽታ እንዳይወጣ አሽገው ነው የሚበሉት። ድሮ ግን ጎረቤት ተጠርቶ ነበር ምግብ የሚበላው። የእያንዳንዱ ቤት ኑሮ አይኑሮ እንተዋወቅ ነበር። እኛ ቤት እንደሌለ ጎረቤት ያውቃሉ። ምክንያቱም ሲወጣ ሲገባ የምግብ አይነት ያሉ ገብታቸዋል። ስለዚህ እነ ታሪክ ውቤ ዳሬ ምግብ የላቸውም፣ እናቱም አልሰሩም፣ የወጥም ሽታ የለም ተብሎ ጎረቤት ያሉት ይጠሩና ኑ ቁመሱ ይባላል። አያች ያ ነፍስ አደን ነው። አያች ጎረቤት ከዘመድ በላይ ነው።
ማውጣልብን። እኛ አሁን ለምሳሌ ዘመዶቻችን ኢትዮጵያ ውስጥ አሉ። እኛ ያለነው ሀገር ውስጥ ነው። ጎረቤቶቻችን የተለያዩ ዘሮች ናቸው። ገብተዋል። እና አንድ ነገር ቢያመን ኢመርጀንሲ ብንፈልግ ጎረቤቶቹ ናቸው የሚሰሙን። ስንጮ የወንድምናት አባት ዘሬ አይሰማም። እዛ ያለው አሁን ለህዝቡ ክፍለ ሀገር ላለው ህዝብ የማንቃት ፕሮግራም እያደረግን ስላለን በአሁኑ ሰዓት ምን ትላቸዋለህ? ምን ማሰብ አለባችሁ ትላለህ? አንድን ዲሲዥን ሜክ ሲያደርጉ ምንን አይተው ነው ከምን አንጻር ነው መሄድ ያለባቸው ትላለህ? በጣም ጥሩ። እንግዲህ ይኸውልህ፣ ይሄ ማን ነው የዘር ልዩነት ከመምጣቱ በፊት ያሉት ኢትዮጵያኖች ወደ ቀልባቸው እንዲመለሱ የድሮም ትዝታዎችን መናገር ነው። በአንድ ዘመን ጊዜ የነበርንበት ጊዜ በደርግን ጊዜውም በኃይለስላሴ ጊዜ የነበረ ህይወታችን ምን እንደሚመስልና በአሁን ሰዓት ደግሞ ይሄ ለውጥ ከመጣ በኋላ 30 ዓመት ውስጥ ህወሓት ምናምን ከገባ በኋላ ያለውን ለይቶ ማወቅ አቅታቸው ስላቃታቸው ነው። አይኖ ልነግርህ እኮ የስ ልነግርህ ነው። እሱን ነው አሁን ለምሳሌ እኔ አሁን የአንቅንቱንትና እስቲ የኢትዮጵያን ህዝብን በምን አይነት መንገድ አንድ ማድረግ እንደሚቻል ማለት ነው። የድሮን ትዝታን ማውጣት እንዴት እንደነበሩ እድሜ ምን ያህል ጠጋ እንደሆነ እድሜ ምን ያህል የሰውን ህይወት ማዳን እንደሚችል። ለዛ ነው እኮ የአባቶቻችን ታሪክ ቁጭ ያደረጉት ያልደረሰበት ግልግል ያውቃል ይላሉ። እያንዳንዳችን በኑሮ ነው በላይፍ ነው ተፈትነን እስከ ሞት ድረስ እስከምንሞትበት ቀን ድረስ የምናሳልፉ። ፈጣሪ ሲፈጥረን ሴም አይነት አይምሮ ሴሎችን የሰጠን ነገር ግን ከወጣም በኋላ ራሳችን ካወቅም በኋላ የራሳችን ምርጫ ነው። የራሳችን አይምሮ እንደከፈት ነው። ግን ምርጫችን ከምን ጋር መሆን አለበት? ከኛ አካባቢ ከኛ ጥቅም ጋር መሆን የለበትም ወይ ነው ጥያቄው። ይሄ የኔ የሚባለው ቆኑ ችግር ያመጣል አይደለም። አሁን አንድ ሀገር መሆን አለበት። በአንድ ሀገር ክልል ውስጥ ሆነን ልክ ነህ። በአንድ ሀገር ነው የምታስበው። አዎ ልክ ነህ። በአንድ ሀገር ታስባለህ። ግን አሁን አንተ ሄደህ ምርጫ ቦታ ላይ ሄደህ አንድን ሰው ስትመርጥ በክልልህ ነው። ግን ይሄ ሰውዬ እዚህ ክልል ላይ ምን ያመጣልኛል ብለህ ነው እሱን እኮ ነው የምልህ። አሁን ይሄ ሰልፊሽ አያደርግህም ማለት ነው። መብትና ግዴታህን ጠንቅቀህ ታውቃለህ ማለት ነው። የፈለገውን ሰው መምረጥ ትችላለህ። እሱን ነው የምልህ። መብትና ግዴታህን ከጥቅምህ አንጻር ለይተህ ስታቅ ነው አንድን ሰው መምረጥም አለመምረጥም የምችለው። በአሁን ሰዓት ኦቨር ኳሊፋይድ ካረጉ ፕሬዚዳንቶች ኦር ፕራይም ሚኒስቴሮች አንደኛው አብይ ነው። ሌላ ሀገር ቢሆን አሜሪካ ቢሆን እጁን ስመው ነው ፕሬዚዳንት የሚያደርጉት። በትክክል ተመልሰዋል። እኛ ለምንድን ነው መቀበል የሚያቀተን? ምንድን ነው ችግራችን? እጃችን ላይ ያለ ወርቅ ምንድን ነው? በእጅ ላይ ያለ ወርቅ እንደ መዳብ ይቆጠራል ይባላል። ነገር ግን የኢትዮጵያ ሕዝብ ልንገር ሲያውሰን እንግዲህ ሁሉም ነው ዘላቅያደ እኔንም ጭምር። ኤኒዌይ እኛ ኢትዮጵያኖች 99 ነገር ጥሩ ሰርተን አንድ ነገር ብናበላሽ ያቺ አንዷ 99 ትውጥብናለች። ግን 99 መጥፎ ነገሮችን ሰርተን አንድ ጥሩ ነገር ብትሰራ ይጋነናል። አባጁ ያቺን አንዷን ጥሩ ነገር ተከትለ ስንገባ 99 ጦስ ውስጥ ነው ከታችሁ ሰው ተመልሰች ታጥቦች ጋር ይባላል። ገብቷቸዋል። ስለዚህ ዛሬ እውነቴን ነው ለኢትዮጵያ ሰላምም ሆነ ለዓለም ሰላም ሊሆን የሚችለው እንግዲህ ያው ሊሚት አለው። እንደ ድሮ አይደለም። የአፍሪካ መንግስት እንግዲህ አሁን የሚጀምረው ማለት የአፍሪካ መንግስት አንዴ ወንበር ላይ ከተቀመጠ አይነሳም ነበር። ገብቷቸዋል። አንድ ነገር ማወቅ ኦባማ ራሱ ሄዶ እኮ እና ለምን ማወቅ ያለብን ነገር አለ። ዲሞክራሲ ስንል እንግዲህ ምን እንደሆነ አብዛኞቻችን ኢትዮጵያኖች ለይተን አናውቅም። ዲሞክራት ስንል ስለ ዘር ዲሞክራት የዘር መብት እንዳይመስላቸው። ይህ ዲሞክራት የሂማኒቲ ነው የሰው ልጅ ሂማን ራይት በአጠቃላይ
የሰው ልጅ መብት፣ የሴት ልጅ መብት፣ የጻናት መብት፣ ያዛውንቶች መብት፣ የደካማ ሰዎች መብት ማንንም ሰው እንዳይተላለፍ እኩል ኢኳላዊ። ለምሳሌ አንዱ ደሃ ነው ተብሎ ታም ሆስፒታል በአሜሪካ ሀገር ውስጥ ኢመርጀንሲ ማንኛውም ሆስፒታል መግባት ይችላል ገንዘብ ሳይኖረው። ከታከመ በኋላ ነው ስለ ሰውየው ባክግራውንድ የሚፈልጉት እንጂ ፈርስት ኤድ ነው የሚሰጧቸው። ኢንሹራንስ የለኝማ ሆስፒታል ሄዳሉ ኢመርጀንሲ ጠርቼ ማለት ካከሙና የዛን እርዳታ ከሰጡኝ በኋላ ነው ስለ እኔ ባክግራውንድ ኢንሹራንስ አለ ሆይ ምን አለ ሆይ ምናምን ብለው የሚጠይቋቸው። አያችሁ አሁን ኢትዮጵያ ውስጥ ገንዘብ ኖሯችሁ ራሱ ዶክተሩ ምን አይነት ዘር ነው ብሎ ሳይሆን ይጠይቃቸዋል መሰለኝ። እንግዲህ አይጠይቅም እንዴ? ይጠይቃል። አሁን ዶክተሩ ኦሮሞ ከሆነ በሱ ቋንቋ ማያወራ ከሆነ ምናልባት ሊድን የሚችለውን ሌላ መርፌ ሊወጋው ይችላል። ትግሬ ከሆነ እንደዛ ሌላ መርፌ ሊወጋው ይችላል። አማራ ከሆነ ሌላ መርፌ ሊወጋው ይችላል። ምክንያቱ የዘር በሽታ አለባቸው። የራሱ ዘር ካልሆነ ሌላው ዘር ከመጣት ዶክተር ሆኖ እዛ ሆስፒታል ውስጥ ሌላ መድኃኒት ሮንግ መድኃኒት ሊሰጠው ይችላል። ገብቷቸዋል። ይህን ያህል እምነት የሌለባት ሀገር ሆናለች ኢትዮጵያ። አሁን የምንፈልገው እኩል ለመሆንና እያንዳንዱን የሰብአዊ መብቱን ለማስከበር ከፈለገ በአሁን ሰዓት እንግዲህ ጥሩ አካሄድ ላይ ነው ያለው። ጊዜውን ቶሎ እንትን ብለን አይምሯችን እንጠቀምበት። ተጠቀሙ እስኪ፣ ክፈቱ፣ የተዘጋ አይምሮ ክፈቱ። ብዙ የተዘጋ አይምሮ ያለው ሰው አለ። በዘር ብቻ በቀዳዳ ማይ አንጨጭሉ ማይ ዘር የሚባለው ነገር ይሁደን በቃ። ዓለም ትልቅ ነው። ቤተሰባችሁ ራሱ አስቡት። ዳራ ሰው ከቤተሰቡ እንኳን ማይስማማ እንኳን አገር ማላቆ ዘር ዘር ማን ዘሩ ይውለቅና አይዶን ነው ዘር እኔ አገር ነው። ውጭ ሀገር ትሄዱ ወዲ ፍሮም ዲ ኢትዮጵያ ነው የምትለው ምን የምትለው ነገር አለ? ትግሬ ሞንክ፣ አማራ ሞንክ፣ ጎጃም ኮረኛው ምናምን ባሪያው ዱሩ ወደበር። ስለዚህ ይህንን አስቡ፣ ለብል አስቡ። ወይ ፍሮም ስትባሉ ትግራይ ምናምን ብለው የት ይገባዋል? ካርታ ላይ አይገኝም። ኢትዮጵያ ከያዘ በኋላ ንሷት ፈልፍሎ የሚያወጣችሁ ይህ ማወቅ አለባችሁ። ስለዚህ ቢቻል 14 ነበር እናለ ሰወጥ 14 ነበረች ኤርትራ አልተገነጠለች ሰወጣል። ያው እንግዲህ በጊዜው አንጻር መቼም ቢቻል በነበረው ስልጣን መሪዎች እና በስምምነት ኤርትራችንን ወሰዱብን። ኦኬ ብለን ተቀበል። አንድ ደግሞ ግማሽ ወገናችን ወሰዱብን። አገር ሰረቱላቸው ካላቸው ታሪክ ስናይ ከኢጣሊ ጀምሮ በብቻቸውም የኖሩ ግዛቦች ስለነበሩ በታሪካቸው መሰረት ራሳቸውን ቻሉ። ያስስ ኢንተርናሽናል ነው የሚለወጥ ነገር ምናምን ነገር የለውም። ገብታቸዋል። ግን ደግሞ እዚጁ ለትግራይ ነፃ አውጪ ብሎ መጥቶ ከዛ በኢትዮጵያ ስም ገብተው ማነው ቲፒኤልኤፍ ነው። በጣም የሚገርም ነገር ነው። ቲፒኤልኤፍ ትላንትና ንጉስ የነበረ ዛሬ ደግሞ ሽፍታ ሆነ። እንደገና ተመልሶ ዞሮ ዞሮ መግቢያው ጭራሮ ይባላል። ቲንክ ዚስ 30 ዓመት እንግዲህ የዘር ልዩነት ምን አመጣኝ? ተመልሰውያ ምስኪን ትግራይ ስንት አለ ማነው የሚባለው የሆነ ጋዜጠኛ ነው እዚህ አለ አራያ ነው የሚባል ያ ገንዘብ ሰበሰበ በምስኪኑ ትግራይ ህዝብ። እሱ ምስኪን ኖ ለምስኪኑ ትግራይ ህዝብ አለቀ፣ ተራበብን፣ ሞቱብን ምናምን ብሎ ምስኪኑ ትግራይ ህዝብ እዚህ ወገኖች ያሉ ገንዘብ አውጥቶ ያላቸውም እውነቴ ነው። በዛ በእርዳታ ላይ ኤርትራና እነሱ በውጭ ያሉት ገንዘብ የማውጣት ስለ ሀገራቸው በጣም ነው የሚያደርጉት። እውነት ነው የምናገረው። ነገር ግን ማንኪስ ገባ አራያ የሚባለው ሰውዬ ጋር ነው የገባው። እንደውም አፉን አውጥቶ ምን ያህል ደፋር ቢሆን ነው ይህን ያህል መሆናችሁ እንደገና ትደግፉታላችሁ? እና እግዚአብሔር እንደገና ምን ሊስጠለሲዶ የምከፍሎ የለኝ ለምናምን የምከፍሎ የለኝ ብሎ በሚሊየን ያለ ነገር ሙጭጭ እዚህ አጎቱ አያቱ ምናምን ገለመሌ ምግብ አቶ የዋ አለ ጸድቀን አለ እየተባለ እንዴት ይሆናል? አይበቃም እንዴ? እንደ ማን ነው የተያዘው? ማን ነው ሰውዬ? እሱ ጥሩ አስተማሪ ነው። ስብሐት ነጋ 60 ምናምን ቢሊዮን ዶላር ያለው ሰውዬ የእሱ ገንዘብ ትግራይን ለዘላለም አኖራትም እንዴ? ያኖራት ነበር። እንደሱ 80 ዓመት ያበላት ነበር። ሰውዬ እድሜ 80 ዓመት ሙሉ ገብቷቸዋል። አሁን ካናገራችሁ ይናገ ፖለቲካን ማለት ነው።
በሉት ብቻ ነካ ነካ እኔ ግን ዋናው እንመለስ እንደ ድሮች ፖሊስ ምን መርጦን እንወቅ ሌት ጎ ወደላችሁም ተላችሁም አብይ በላይ ካል አብይ ነው መርጦ በቃ ያው የኔ አብዱን መሬት አይወርቅ ሌላ ስለሱ እንድትጠይቁ ያልፈልግም አም ዳን መልካም ቀን See you guys next time. We love you, Tariq. And you, Tariq, what did you think? Yeah, I'm going to say that.